በ2016 የበጀት አመት ልዩ ልዩ ወንጀል ፈጽመው በፍርድ ቤት የዋስትና መብት ተፈቅዶላቸው ሳይቀርቡ በመቅረት በሌሉበት ውሳኔ የተላለፈባቸው 563 ወንጀለኞችን ተከታትሎ በመያዝ ወደ ማረሚያ ቤት መላኩን የአዲስ አበባ ፖሊስ አስታወቀ ዝርዝር አለን በ2016 በጀት አመት በርካታ ተጠርጣሪዎች ላይ ማስረጃ በማሰባሰብ በቁጥጥር ስር በመዋል ምርመራ በማጣራ ክስ እንዲመሰረትባቸው ማድረጉን የአዲስ አበባ ፖሊስ አስታውቋል ልዩ ልዩ ወንጀሎችን ፈጽመው በአዲስ አበባ ፖሊስ በቁጥጥር ስር ውለው ምርመራ ከጣራባቸው ተጠርጣሪዎች መካከል 563 ተጠርጣሪዎች በፍርድ ቤት በዋስ መለቀቃቸውን እንደ ጥሩ አጋጣሚ በመጠቀም ከፍርድ ለማምለጥ ፍርድ ቤት ባይቀርቡም ልዩ ልዩ ፍርድ ቤቶች ግለሰቦቹ በ ሌሉበት ከቀላል እስከ 17 ዓመት በእስራት እንዲቀጡ የቅጣት ውሳኔ ሰጥተዋል አጥፊዎች ላይ በፍርድ ቤት የሚሰጡ ውሳኔ የማይፈጸም ከሆነ ለወንጀል ፈጻሚዎች ምቹ ሁኔታን የሚፈጥር በመሆኑ የአዲስ አበባ ፖሊስ የፍርድ ቤት ውሳኔ ተፈጻሚ መሆን እንዳለበት በማመን ለጉዳዩ ትኩረት በመስጠት ባደረገው ክትትል በልዩ ልዩ ጊዜ በሌሉበት ፍርድ የተሰጣቸው 563 ፍርደኞችን ተከታትሎ በመያዝ ውሳኔ ተፈጻሚ እንዲሆን ግለሰቦቹን ለማረሚያ ቤት መላክ መቻሉን ገልጿል ተጠርጣሪዎች ተይዘው ፍርድ ተፈጻሚ መደረጉ ወንጀልን ለመከላከል ከፍተኛ ጠቀሜታ ስላለው ይህንን ተግባር አጠናክሮ እንደሚቀጥል የአዲስ አበባ ፖሊስ ጨምሮ ገልጿል